ነፊሳ ከደር እባላለሁ። የመጣሁት ከሱሉልታ ነው። የሆነልኝ ነገር ጌታ ስሙ ይባረክ። ጌታ ትልቅ ነው እና ፍርድ ቤት ክስ ነበረብኝ። ሁለት ዓመት ሆኖኛ ስካሰስ እና እዚህ ጌስታውስ ገብቼ ሐዋርያ እስራኤል ጸልዮልኝ ጌታ ካንቺ ጋር ነው ብሎኝ እንትን ብሎልኝ አሸንፍ ያለው ጌታ ወስኖልኛል። ኢየሱስ ያድናል። ጌስታውስ ገብተሽ ነው የተገለገልሽ? ጌስታውስ ገብተሽ በስምሽ ጠርቶ ነው ተገልግለሻል? ከዛ በኋላ የተያዘ ቦታ ነበር። ለስንት ዓመት? ሁለት ዓመት እየተከራከርኩኝ ነበር በፍርድ ቤት። መጀመሪያ ተወሰነብኝ፣ ቤቱን አፍርሼ እንደወጣ የተወሰነብኝ። ከዛ በኋላ እዚህ ጌስታውስ ገብቼ ነቢይ ሐዋርያ እስራኤል ዳንሳ ጸልዮልኝ ጌታ እኔ እከራከርልሻለሁ ብሎሻል ብሎኝ ወስኖልኝ ካርታዬንም ወስጃለሁ። ጌታ ስሙ ይባረክ። ዘመንህ ይባረክ፣ አገልግሎትህ ይባረክ። ተባረክ፣ ህይወትሽ ይባረክ። አሜን። ክፉ አገኝሽ። አሜን። ማን ነበር ስምሽ? ነፊሳ። ነፊሳ ስምሽ ነው? እስቲ በሆድሽ እጅሽን አስቀምጪ። ሐኪም ትንሻ አሜሽ ክክ ብለን ለማሞሻ ራሴ ማለት ነው። ሸኮራችን ያምሽ ያምሻል። ሁለት ጊዜያች ከዛሬ ጀምሮ ከህይወቴ ላይ ከሰላም ላይ ሂድ። ከእንግዲህ በኋላ በእኔ ላይ አትሰራም። እኔ እዚህ ሀገር አልኖርም። ወደ ሳውዲ ይገባል። ወደ ሳውዲ ይገባል። እዛ ምን አለሽ? ባለቤት ማየሱ ጌታ መልካም ነው። ኢየሱስ ጌታ ነው። አንቺ ማለት ልንገርሽ፣ አንቺ ማለት በጎንሽ ብዙ ወንድሞች ያሉሽ፣ ብዙ ሀብታም ወንድሞች አሉሽ፣ ብዙ ሀብታም ቤቶች አሉሽ። ልጆቹ ወልደሻል፣ አግብተሻል። በአንቺ ዘመን ማማ ከማንም በላይ ማማ አንቺ ነገርሽ፣ በህይወት ዘመንሽ ምትወጂ ጌታ ብቻ ነው። አሁን በአንቺ ጎን አንድ ሁለት ሶስት ልጅ ታለሽ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው።
ይሄ ጉዳይ ሁሉ ሲሆን ነው አንቺ አሁን ይሄ በጎንሽ ያለው ሁሉ ገና ሲከበር አምሮብሽ ሲመጣ ግን ምንድን ልቤ ደግስ ያለ አሁን ተጠራቶች ይሄ እንጂ ከፈለይ ዘይ ቤተሰቦቻችሁ ከጌታ ውጪ የሆናችሁ እናንተ ለእግዚአብሔር ሰዎች ከዚህ ማታ ጀምሮ እግዚአብሔር መጎስ ይሆንልሃል። አሜን። መጎስ ይሆንልሻል። አሜን። ትወርሻችኋለሽ። አሜን። እናንተ በእግዚአብሔር ገነት እዚህ ሆን። አሜን። አባት እዚህ ሆን። አሜን። ወንድሞች እዚህ ሆን። አሜን። በኢየሱስ ሁለሽ። አሜን። ሁለሽ። አሜን። ያደርግልን። አሜን። ኢየሱስ ነው ሁላችሁ። አሜን። እሺ። ለማናችሁ መጎስ እንዲሆንልሽ አንድ ሰላም ሽፈና እንዲሆን እንኳን ጌታ ረዳሽ። ታርችሙ ይቀየር። እስያርችሽ ምሽ ፈቂ ማርሽ አርከ ከደሽ ተማሪ ያን አገ ታውሪ በለበ ታውለ ታውልሽ ያውልሽ ለያውልሽ በለማ ልጅሽ አህመድ ነዚህ ነው የሚሆነው። አሜን። ቻው።